በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ ተባረካችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ባርካችሁ ጸጋው ይደግፋችሁ ቤተሰቦቼ ደምቆያችሁ ይጸናችሁ የተዘረጋችሁ እጁ ከመስቀል ያወረደችን እጁ የመገበችን እጁ የታገሰን ልቡ የተሸከመን ትከሻው ስሙ የተበቀን ስሙ ለዘላለም የተመሰገነ ይሁን። የኛ ጌታ የኛ አባት የኛ አምላክ የሁላችን አምላክ ለሁላችን ቢበቃ በረከታችን ጽድቃችን ሰላማችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ይሄንን የትምርት ቻናል ቤተሰብ ሆነን ሁልጊዜ አስተዋውሳለሁ እንዳትረሱ። ትምርቶቹ በየጊዜው አጠገባችሁ ቀርቦታ ይከመጥላችኋል። ይሄን ለማድረግ ሰብስክራይብ ማድረግ ደውሉን ለክት ማድረግ ያላችሁን ደግሞ ትንሽ ጊዜ ተጠቅማችሁ ያላችሁን ሐሳብ አስተያየት መጻፍ ማካፈል ይሄን እናድርጉ አብረን እንሰራ እናድጋለን። እግዚአብሔርም በመልካም ያስበናል። እግዚአብሔር ለፍቅር ለመልካም ነገር ለበጎ ነገር ዋጋ አለው። እናንተን ስናገለግል ሳይደክመን ስናገለግላችሁ እግዚአብሔር ዋጋ አለው። እናንተም ደግሞ እኛ ስታገለግሉ እንደዚህ ዋጋ አለው። እግዚአብሔር ይባርካችሁ ይቀድሳችሁ። በጸሎት አስቡን ያሉ ወንድሞች አሉ። ዛሬ ነገ ፈተና ያለበት አንድ ወንድሜም ዛሬ ነው እንግዲህ ማታ ነው የምሰራው ግን ዛሬ እናንተ ሲሰሙት ዛሬ ነው የሚሆነው ጠዋት ፈተና ያለበት ወንድም አለ። እግዚአብሔር እንዳያግዘው ለከናውነው። ሌሎችም እንደዚሁ በጸሎት እንድታስቧቸው የተለያዩ ችግሮች ያሉባቸው ኮሜንት ሳጥን ላይ አስቀምጠዋል። እነሱንም አስቡ እናንተንም እግዚአብሔር ያስብ። በፊቴ ገበታን አዘጋጀልኝ በጥላቶች ፊት ለፊት ራሴን በዘይት ቀባ የሚለውን የእግዚአብሔር ቃል ነው ዛሬ ከህይወታችን ጋር አዛምደን የምናየው። በመዝሙር 22 በቅንፍ 23 ቁጥር 5 ላይ የሚገኝ የዳዊት መዝሙር ነው። እንግዲህ በዚህ መዝሙር ውስጥ ዘማሪው በጣም ተቸግሮ በረሃብ በጥም እንደተቸገረ ያስታውቃል። ምክንያቱም የገበታ ጥቅም የእንጀራ ጥቅም ተርበን ለምናቅ ሰዎች የበለጠ ይገባናል። ብዙዎቻችሁ እዚህ ውስጥ አረብ ሀገር በረሃ አረብ ሀገር ለመሄድ አውሮፓ ለመሄድ በረሃ አቋርጣችሁ አላችሁ። ጥም ምን እንደሆነ የምታውቁ ረሃ ምን እንደሆነ የምታውቁ ወይም በቀጣሪዎቻችሁ እጅ ሲሰቃያችሁ ይኖራችሁ ምግብ እየተከለከላችሁ ይኖራችሁ ውሃ እየተከለከላችሁ ይኖራችሁ ሰዎችም አላችሁ። በቤተሰብ ደግሞ ስናድግ ድህነት ችግር አንዳንድ ደግሞ አስቸጋሪ ቤተሰብ የቀጣን ሰዎች አለን ችግር የቀጣን ሰዎች አለን። እና የእንጀራ ናፍቆት የምግብ ናፍቆት የሚገባን ሰዎች አለን። እግዚአብሔር እንዲህ አይነቱን ሰው ሲያጠግቦ የበረከት ትርጉም ይገባዋል። በፊቱ ማዕድ ሲቀመጥ እዛ የእኛ ዘመን ልጆች እኛ የምንወልዳቸው ልጆች ማዕድ ሲቀመጥ ተስፋ የሚቆርጡ ናቸው። እንጀራ ሲበሉ መብላትን እንደ ቅጣት የሚያዩ ናቸው። እኛና ደግሞ የእኛ ቀደምት ትውልድ ደግሞ መብላትን እንደ በረከት ስናይ ኖረናል። ስለዚህ እግዚአብሔር ማዕድን ሲያሰፋ ምን ያህል ትልቅ በረከት እንደሆነ ይገባናል። ይህ ብቻ አይደለም፣ እንጀራ የበሰለው ምግብ ብቻ አይደለም። የዕለት ገቢ ዋስትና ያለው ስራ ማግኘት ይህም እንጀራ ነው። በየቀኑ የምንጸልየው ለዚህ ነው። የዕለት እንጀራችንን ዕለት ዕለት ስጠን የምንለው እንጀራችን ዋስትና እንዲኖረው ጠላት እንዳይነካው እንዳይቀማን ስራችንን እንዳያሳጣን እያልን ነው የምንጸልየው። ምክንያቱም እንጀራ ነው እሱ ልጆቻችን የምናሳድግበት ቤታችን የምንመራበት እንጀራችን ነው። ስለዚህ እግዚአብሔር ማዕድ በጣም ሰፊ ትርጉም ነው ያለው። ይህ ብቻም አይደለም፣ ስጋውስ ደሙስ ጸጋውስ ቃሉስ መንፈሳዊ ማዕድ ነፍሳችን እየተመገበች በህይወት የቆመ
ራስሽን አጥፋጥፊ ያለሽ ራስን አጥፋጥፋ ያለ የነበርክ በእግዚአብሔር ቃል ታደስክ የተሰራ ለራስን ለመኖር ትርጉም የሰጠህ በልተህ በረታህ በጣም ብዙ ነን። ቃሉን ስብከቱን ሰምተን ከጥፋት የተመለስን ብዙ ነን። ተረበን የነበርን የቃሉ ረሃብ የገደለን ምን እንደምናረግ እንኳን ማናቅ ጽድቅ ምን እንደሆነ ማይገባን ለጥያቄዎቻችን መልስ ያልነበረን ሰዎች በእግዚአብሔር ቃል መልስ አግኝተን ተናግተን የተቀበልን የጠገብናለን። ይሄማ አድ ነው። እግዚአብሔር እንደውም ሲቀጣ እንጀራ ያበላ ቃሉ በከለከለ ነው የሚቀጣው። ጥጋብ ሰውን ይደፋዋል። እንገራችሁ ከወይን ጠጅ ስካር ይልቅ የወተት ስካር ይበልጣል። የጮማ ስካር ይበልጣል። የጥጋብ ስካር ይበልጣል። ናቡከደነጾር 7 ዓመት እንደ አራዊት ጫካ ገብቶ ሳር ይጋጠው በረሃብ አይደለም በጥጋብ ምክንያት ነው። እኔ ነኝ ባቢሎንን የፈጠርኳት ብሎ ስለታበየ አምላክን የሰማይ አምላክን ስላላከበረ ነው 7 ዓመት እንደ አራዊት ሳር ይጋጠው። ጥጋብ ነው እንደዚህ ያዋረደው። ፈርዖንን የኤርትራ ባህር ያሰጠመው በጥጋቡ ነው። ሰቡ ደነደኑ እግዚአብሔር ረሱ እንዳለ እንደ ዳዊት እግዚአብሔርን የረሳው በጥጋብ ነው። እና እንጀራ ኖሮ ቃሉ ከሌለ ከፍተኛ ረሃብ ነው። ፍትፍት ኖሮ ወንጌል ነው ወንጌል ከሌለ ጮማ ኖሮ ወንጌል ከሌለ ሰው እንደ ስጋ ከብት ነው የሚኖረው። አቡነ ጎርጎሪዮስ የዘዋዩ ትልቁ ጎርጎሪዮስ የሰው ልጅ እግዚአብሔር ካልሰራው በእንጀራ ብቻ ከኖረ የስጋ ከብት ነው ይላሉ። ሚሆነው መወፈር ብቻ በቃ መብላ መወፈር። እኛ ግን የተሰራ ነው ከእግዚአብሔር አፍ በሚወጣው ቃል ተሰርተን እንድንኖር ነው። መኖራችን ህልውናችን በዚያ የተገነባ። ስለዚህ ማዳችን እሱ ነው። ምን ሰማው ቃል ምን ዘምረው መዝሙር ምን ጸልየው ጸሎት ተመስገን ምን ንለው ምን ጽናናበት ለኛ ማድ ነው። ዳዊት በፊቴ ማድን አዘጋጀልኝ አለው። ይሄንንም ጭምር እግዚአብሔር ነው ደና እንጀራ የሚሰጥ ደና ስራ የሚሰጥ ጥሩ ደሞዝ ያለበት ስራ ተወዳድረን እንድናልፍ የሚያደርግ እግዚአብሔር ነው። አንዳንዴ ደግሞ እግዚአብሔር ሲዘገይ አይመስለንም የሚረዳ አይመስለንም። ጥቂቷ በእግዚአብሔር በጣም ታምናለች። ሰንበት ተማሪ ናት። ተመረቀች ኮሌጅ የመጀመሪያ ዲግሪዋን አገኘች። ስራ ትወዳደራለች። ስራ የለም በትሄድበት በምትሄድበት ቦታና ለየት የሚለው ለስራ ስትሄድ ሄዳ ቤተክርስቲያን ጸሎት ጸልያ ተስላ ነው የምትወጣ። ሄደችና ትንሽ ስራ እንደወሉ ስራ ብላ የ2500 ብር ደመወዝ ስራ ኢንተርቪው ሰጥታ መጣች። አላለፈችም። በጣም ተበሳጨች በእግዚአብሔር። ተስፋ የምታደርገው አምላክ ነው። ሄዳ ወቀሰችው። ታዘብኩ እግዚአብሔር ታዘብኩ አለችው። ቆይታ ደግሞ ሌላ ማስታወቂያ ወጣ 4000 ብር ደሞዝ። ይሄማ እንዴት ይሆናል 2500 አላገኘውም ብላ ያለ እምነት ነው ከቤት የወጣችው። ስትወዳደር መጨረሻ ወጣች። አላለፈችም። እግዚአብሔርን እንዳትናገረው ታመልከዋለች። ዝም እንዳትለው አናዷታል። ታዘብኩ ብላው ትመጣለች። አሁን እንደገና ከፍ ያለ ደሞዝ ወደ 5000 ምናምን ብር ደሞዝ ደግሞ ያሉ ማስታወቂያ ወጣ። እዛም ላይ ወደቀች። ሄደቻውም ታዘብኩ እግዚአብሔር አለች። ከዛ ቆየ አንድ ዓመት ያክል ቆየና አንድ ኤንጂኦ ላይ ማስታወቂያ ይወጣል። ሄዳ በድፍረት ተመዘገበች። ኤንጂኦ ላይ ደሞዙ ከፍተኛ ደሞዝ ነበር ለሷ። የመጀመሪያ ደግሞ 9000 ብር ነበር የሚከፈላት። አለፈች። አንደኛ ወጣ። ደነገጠች። ከዛ ቤተክርስቲያን ሄደች። እግዚአብሔር ሆይ አለችው፣ ታዘብከኝ አይደል? ይህን ያለችው አንዳንዴ ይውላችሁ፣ እንጀራችንን ማዕዳችንን የነጠቀን ይመስለናል፣ ያልሰጠን ይመስለናል እንጂ በራሱ ጊዜ ሲያበስለው ሲያደራጀው ሲያሳምረው ነው የሚያቆየው።
የቆየባችሁ ሰዎች እግዚአብሔር ታዘብኩ የምትሉ ሰዎች ዛሬ መቼም ብዙ እንደምትማሩበት ተስፋለኝ ከዚህ ጨታች እና በፊት የከተማ ስጋጀልኝ ሲል በፊቱ የተቀመጠን ማንንም አይወስድበት አንዳንድ እንጀራ በፊት የተቀመጠው ቃ ማንንም የማይወስደው ሆኖ ነው የሚሰጠው ቢጠላህ እንኳን አሰርህ ሊቀማ አይችልም ሚቀናብ ሚወዳደር ሰው እንኳን ቢፈልግ አያገኝ በፊት የተቀመጠ እንጀራ እግዚአብሔር ደግሞ ሲሰጥ በፊት ነው የሚሰጥ በፊት ነው የሚቀመጠው ማንንም አይወስድብህ የእግዚአብሔር ስጦታ አይቀማም አስቦበት ሰጣል ማንንም የማይቀማው በጎድሎ ነው ይሰጣል ዳዊት ይሄንን ካለ በኋላ በሱ መጥገብ ጠላቶቹ እንደሚበሳጩ ደግሞ ገብቶታል ሰው ጠላት የሚያጣ ፍጥረት ነው ምንም ደና ደግና ደና ብትሉ ጠላት አታጡ እንዲሁ የሚወዳችሁ አለ እንዲሁ ሰው ያስጠላኛል ብሎ የሚጠላችሁ ሰው አለ ከፈለገ ችግር የለበት ምን ለመጥላት ሰው ስለዚህ ጠላት አናጣ ሲያምርብን የሚናደድ ሲሳካልን የሚያማን ስንሻገር ስም የሚለጥፍብን በጣም ብዙ ሰው አለ ዳዊትም ምን አለ? በጠላቶቼ ፊት ለፊት ራሴን በዘይት ይቀባል። አሁን ማዕድ ስለቀረበለት እግዚአብሔር እንጀራ ስለሰጠው የተራደዱ ጠላቶች ነበሩት። እግዚአብሔር ይባስ ብሎ እነሱ ያዩ ራሱን ቀባው አነገሰው። ራሴን በዘይት ይቀባማል አነገስከኝ ማለት ነው። አነገስከኝ። እግዚአብሔር ስጦታ በጎና ፍጹም ነው። ያቆም በመልክቱ በጎ ሀብት ፍጹም በረከት ከሰማይ ከላይ ከሰማይ አባት ይወርዳሉ ይላል ፍጹም ነው ይወላችሁ እንጀራ ሰጠን ሰው ከተናደደ ከተገረመ ይጨምርና ደግሞ ቅባት ነው የሚሰጠን የኛ አምላክ እንደዚህ አምላክ ነው እወቁ ሰው ከፋው ብሎ አይቀንስባችሁም ከማዕዳችሁ ላይ በፍጹም ጨምሮ ይሰጣችኋል እንደውም ይወላችሁ እግዚአብሔር ጠላታችሁን የሚበቀለው በስለት እየወጋ አይደለም በሾክ እየገረፈ አይደለም በሳት እያስጮህ አይደለም ለእናንተ መልካም ይያረግ ጠላታችሁ ከሆነ እሳት ቢበላው ይሻላል እናንተ መልካምነት ከመይ ጠላት ትልቁ ጥቃቱ የሚጠላው ሰው ሲሻሻል ማየቱ ነው ሲያልፍለት ማየቱ ሲያምርበት ማየቱ ሲሳካለት ማየቱ ነው ተበድላችሁ እንደሆነ ተገፍታችሁ እንደሆነ እግዚአብሔር ሚከፍላችሁ በሚጠሏችሁ ፊት ያከበራችሁ ነው በዚህ ቀጣቸዋል በራሳቸው ሰዓት የራሳቸው ይበላቸዋል የራሳቸው ሰዓት ኩበት የራሷ የሆዷ ሰዓት ነው የሚያነድነው የሚጨርሰው አመድ የሚያረጋት ኩበት ታቃላችሁ የድሮ እናቶቻችን ዳቦ የሚጋግሩበት ኩበት ሲነድ ፍም ሲይዝ አይታወቅ ውስጡ ፍም አለ ፍም ተሸክሞ ብረት መጣድ ላይ ዳቦ ገር መጣድ ላይ ይቀመጣል ስታዩት ደና ሰው ነው ውስጡ ግን ሰዓት ነው ያ ፍም ቀስ እያለ ራሱን አመድ ያደርገዋል ለማንም ሰው ጠላት እንዳትሆኑ ጠላትነት ስሜት የሚሰማችሁ ካለ ተንበርክካችሁ ባክ ጌታዊ ቅርበልኝን ክፉ ከልብ ያጥፋ ብላችሁ ጸልዩ ክፉ ነው ጠላትነት እሳት ነው የምትከታተሉት ሰው ሲያምርበት የሚያናድዳችሁ ሰው አለ አይደል እንዲሁ ትንሽ መኪና ሲቀይር ወይ ሸሚዝ ሲቀይር ደግሞ ምን አገኝ የምትሉት ሰው አለ አይደል እንደዚህ አይነት ሰው ካለና ያ ስሜት እናንተ ውስጥ ካለ እሳቱ እሳት የነካው ኩበት እንደሆነች እወቁ ቀስ ይያል ይበላችኋል ተጠንቀቁ ቤተሰቦች ለምን መሰላችሁ እግዚአብሔር በጠላት ፊት ለምትጠላው ሰው መልካም ይያርጋል የሚያስተምር ይውጣልህ ነው የሚል ይውጣልህ ይለይልህ በልጅነቴ እናቴ በጣም ያው ቁጡ ነች
አላዘናለሁ እኔ ደሞ ማታ ማታ ትኩረት ስለምፈልግ ይመስለኛል እንደው በጣም አላዘናለሁ ተው ትለኛለች ተው ሳላዝን አርጩም ያምጣ ትደግመኛለች ይውጣልህ በቃ ልክ እንደ ኩፍኝ ለቅሶ ይወጣልኛል ከዛ በኋላ በልብ ጮክ ያለቅሳለሁ ከተገረፍኩ በኋላ ያቺን ዱል ያቺን አርጩም ሳገን ውጪ ወደ ትክክለኛ ማንነት ይመለሳል ይወጣልኛል እግዚአብሔርም ልክ እንደዚህ ነው ጠላት ከሆንክ ለሰው ጠላት ከሆንሽ ለሰው ለባልሽው ለጓደኛሽው ለፈታሽው ሰው ይሆን ላናደደሽ ሰው ጠላት ከሆንሽ ራስሽኑ ነው ይወጣልሽ ብሎ በዛ በሚጠየውን ሰው ፊልፕ ሻምጥቶ ራሱን በዚህ ይቀበዋል ለምን ጠላቻ የእግዚአብሔር ልጆች በእግዚአብሔር ልጆች መጠን ያልሆነ መጥፎ ምን ብላችሁ በጣም የተዋረደ ነገር ነው ተዋርደሽ ካገኘሽ እግዚአብሔር አይመረም ልክ ጻል ልጅ ውጭ ወጥቶ እንደተገኘ ማለት በግቢያችን ወጥቶ አንድ ልጅ ሳትፈቅዱለት የሰፈር ልጆች ጋር ተቀላቅሎ ሲጫወት ብታዩ ዝም ትላላችሁ እናትሮጣ ልጇን ታመጣና ተሰበስበን ታስገባና ቤት ውስጥ ቁነጣዋለች እንዳትወጣ አልኩም ትለዋለች እግዚአብሔርም ከህይወት ክልላችን ከቅድስና አጥር ውጪ የጥላቻ የቂም ሰውን የመበቀል ስሜት ይዘን ምን ነው እግዚአብሔር ልጆች በመጀመሪያ ከኛ ነው የሚጀምረው ቁጣት ግባ ወደ ቤት ነው የሚል የቅድስና መስመር ውስጥ ግባ አንተንም የሚጠሩ ደግሞ እንደዚህ ነው የሚበቀላቸው አንዳንድ ሰው ጠላቱ ስላልወደቀለት እሱ በሚያስበው መንገድ ስላልተቀጣ እግዚአብሔር ፈቃድ አይመስለውም እግዚአብሔር ግን እኮ ይሄን ፈርዶ ጨርሶ ይሆናል አንተን ወደቀ ብሎ ጥሎ ከሄደ በኋላ አንሶቶ ሾሞ ሸልሞ ቀጥቷል እሱ ዮሴፍን ጠላቶች ቀጣው እንደዚህ ነው ነዶይም ሰግድለት መጣ ፀሐይም ሰግድለት መጣ ብለው ለእስማኤላውያን የሸጡት ወንድሞቹ ፊት እሱ ንጉሥ ሆኖ ቆመ በእነሱ ፊት ራሱን በዘይት ተቀባ ተርበተበቱ አየህ ጠላትህ መቼ እንደተቀጣ አታውቀው አንተ የምትፈልገው ታስሮ ወይም ከስሮ የሆነ ነገር ገጥሞት ወይ አልጋ ላይ ውሎ ወይም ታሞ ምናምን ትፈልግ ይሆናል በፍጹም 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 እግዚአብሔር ራስህን በዘይት በመቀባት ነው ጠላትን የሚበቀለው ለምሳሌ ከሱ በላይ ህመም የለም ለጠላትነት ፍቱን መፍቴ ማለት ምንድነው ምስ ይባላል ትክክለኛ ካሳው ጠላትህን ለመጉዳት አንተን መልካም አርጎ ማሳየት ነው እግዚአብሔር ጠላት ከሆን ካንተም ያን ሰው መልካም አርጎ ያሳየ ይቀጣል በቅናት ስለዚህ ለምን እንደሆነ ጠላት ምን ሆኖ ለምን ብለን እንቀጣላለን ለምን ብለን እንጎዳለን ማህዱን በፊቱ ያሰፋለታል አንዳንዱ ሰው ከእግዚአብሔር ጋር ይጣላል እሱ ስለጠላው እግዚአብሔር ስላልጣላው ሰውየው እኔ እንዲያረገኝ እሱ አልፎለት እሱ ቀኖቶለት እሱ እንጀራ እየበላ እንዴት እግዚአብሔር ፈታኝ ነው ትሉኛላችሁ የሚላል ግን እግዚአብሔርን አሰራር አለማወቅ እግዚአብሔር ጻድቅ ነው የማንም ብዳ የለበት ግን ሲሰራ እኛ እንደምናስበው አይሰራ እስከ ላይ የነበረው ወንበዴ ምህረት ይቀበል ዘንድ የወደደው ወደፊት ጌታ ሲመጣ ነበር እሱ የመሰለው እንደዛ ነው የጌታ አስተራረ ግን ዛሬ ከኔ ጋር ገነት ትኖራለህ ነው ያለው እሱ ሰማይ ጌታ ምድር ነበር ርቀቱ ያን ያህል ነበር ስለዚህ ጠላትህን የሚበቀለው አንተን መልካም አድርጎ ሲያሳምር ሆኖ አስጊጦ አቤት አቤት ከዛ በኋላ ያ የጠፋው ልጅ ሲመለስ ቤት የወንድም ጠላት ነበረበት መቼም ወንድምና እህት ጥበብ ከጎደላቸው ጠላት ለመሆን ምንም ችግር የለባቸው እና ወንድምየው ቤት ውስጥ ወንድሙ ከወጣለ በኋላ ሰፍቶታል ትልቁ ወንድም ተመሽቶታል በቃ ሌላ ሞርሶ ብሎ ማለት
እና ያስበይ ነበር ወንድሙ ይወሰደው አባቱ ያካፈለው ንብረት ዝርዝር ነበር ፈጽሞ የወንድሙ ፍቅርና ናፍቆት በአይኑ ዝር አላለ ወንድም ጠፍቶ ነበር መጣ ሲባል ይሰርግ ድምጽ የልልታ ድምጽ ያዳምጥ አልገባም ማለት አልገባም የገዛ ቤቱ አልገባም ማለት ይሄ ቀጣት ነው ወንድሙ በመጥላቱ ምክንያት እግዚአብሔር ራሱ ነው ጥግ ያረገው እቤት አልገባም ማለት ቀጣው ክፋቱ ወንድሙ ቀለበት ቢያድርግ አንባር ቢያረግ ምን ቸገረውስ እንደዚህ አርጎ ይቀጣል እንምላችሁ አሚነሱብንንም እንደዚህ ሆነው እኛም ስንነሳ አይመረንም እግዚአብሔር በዚሁ ልክ መስመር ያስገባናል የሰማነውን በልቦናችን ጻፍልን መቼም ሰማይ የሚያክል ነገር እንደተማራችሁበት ተስፋልኝ ምክንያቱም እኔም እየተማርኩ ነው የተገረምኩ ነው እግዚአብሔር ቃል የሚሰማ የምሰማው እግዚአብሔር ይመስገን ያስተማራን በመክሩ ድንቅ ነው እግዚአብሔር ይመስገን በእውነት ሰማይ አምላክ እናንተን በርቱ በትምህርታችሁ በጸሎታችሁ ትጉ ድሆችን በመርዳት ትጉ ድሆች አሉ እጆ ላይ አንድ አምስት ቤተሰቦች አሉ እርዳታም ይፈልጉ እና መልእክት አስቀምጡልኝ 0911 4380 ተጋግዘን እንርዳ እግዚአብሔር የቤት ስራ ሰጥቶናል የፍቅር የቤት ስራ እሱንም እየበረታን እንሰራ በርቱ ፋይንካችሁ ቀሲስ አሸናፊ ገ/ማርያም ነኝ